በባዶ ሰላም ሰላም፣ ዛሬ መተናል ባበደ ቪዲዮ ከች ብለናል። ታዲያ ከእናንተ የሚጠበቀው ለዚህ ቻናል አዲስ ከሆናችሁ ሰብስክራይባችሁ አይለየን፣ እንዲሁም ቪዲዮን እስከ መጨረሻ አይታችሁ ከተመቻችሁ ታዲያ ላይክ እና ሼር ማድረጋችሁን እንዳትረሱ። ወደ ቪዲዮ እናቶቻችን በመረቀ ታደሱ እጣን ሳላጭስ እንዴ ልቅዳ? ቆየብኝ እኮ ፈራ ባፊ ብላና ሰው ቀድም እያጣጣረንም ያለው አንተ መገርሳ፣ አረ መገርሳ። እንግዲህ መገርሳ እጣኑን ይዘህ ቶሎ ና። ቆየባችሁ ምንድን ነው መገርሳ? እናንተ የት ሄዳችሁ ነው? ለሸረኛም ለበረኛም ለወፊት ወሳኝ ለበረኛም ለሸረኛም ለወፊቾ ግን አልገባኝ ምንድን ነው። እሺ ወደ ቪዲዮ። ቆንጆ ጣን A few moments later ቀጣይ ከትንሽ ደቂቃ በኋላ ምን እንደምፈጠር እንግዲህ እናያለን። እጣኑ ኧረ ጀበናውን ወደ ምን ላይ ልሰቅለው ነው? ኧረ አልቻልኩም። የምር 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 ኧረ በስመ አብ። ምን ትዝ አለኝ መሰላችሁ? አንድ ጊዜ የሰፈራችን ሻወር ወስደህ አውቃለሁ። እሱ ትዝ ብሎኝ እንግዲህ ቪዲዮን እንጨርሳለን። ለማንኛውም ለማንኛውም ሚጣ እንደዛ ፈታ ካረገችን በጣም በጣም ብቻ ስለሚጣ ብዙ ነገር ማውራት ይቻላል። አንዱ እንደዚህ ተጠቅሞ ሚጣን በጣም ያስርባል ሲሉ ሰማለሁ። እና ጓዳ ገብቶ ምናምን እርቦት ከዛ ወጡን ከፍቶ ሲያየው የሚገርም ቀይ ወጥ ነው። እና እንጀራ በሳን ከመውሰዱ ይልቅ ከነብረት ድስት ወስዶ መሶብ ላይ ደፍቶ እየበላ በድንገት ፋደው ይሾፈዋል። እና ሶስት ያማተበና ረብስማም ይሄማ በሰላም አይደለም ገሃነም ነው ሴጣን ነው ምናም ተብሎ እና አስሮት ወደ ጸበል የተወሰደ ቃለው አይደለና ሚጣ ተመስተኛለች። ወደ ቀጣይ ቪዲዮ። ሴቶች ግን በጣም ብር ይወዳሉ። አንተ መሰልከኝ ለ50 ሳንቲም መልስ ብለህ የታክሲውን ረዳት የደበደብክ። ኧረ ብራዘር ትክክል ነህ፣ የገደለም አይጠፋም። ለዛ መሰለኝ ቤቲንግ ስትቆምር የምትውለው እግር እስኪን ቀጠቀጣ አይደል? እንደ ኬኖ ቤት ተገትረ ቁማር ስትጫወት የምትውለው ላስታውስህ እንዴ? ለ30 ዲናር ክርስቶስን የሸጠው እኮ ይሁዳ እኮ ወንድ ነው። ሴቶች በጣም ብር ይወዳሉ። ጊሽጣ ራስ እና ታዲያ አንተ እያፈቀርከው ነው? ምን ይላል ብራዘር? ያልከው ነገር እንዳለ አንዳችም ነገር ስህተት የለውም እና ትክክል ነህ። ብዙ ጊዜ ሴቶችን ያው ብርና ሴቶችን አያይዘን ብዙ ነገር እንላለን፣ ግን አንተ ያልከው ሀሳብ በጣም ትክ ተመችቶኛል። ወደ ቀጣይ ቪዲዮ። ዋሪያ ሚውዚክ አንገቱን ደፍቶ ገብቶ ቤቱን የጃማይካ ክለብ አደረገ። ለአንጁ መሰለ
እዚህ ተከራ እኔ አልታገስም እኔ እንደዚህ ረገ ሙዚክ ቦም ሻካላ ቦም ራስታ መዘመዘን ስቴር ራራ እቺ ሀገር ስማማን ነው አጓ አስካለ አበ ባዶ ደኑ እንደ ስራ መሄደው የሆነ ነገር ስለልኝ እንጂ ምን ልስራል ጉሩባ መሄድ አለብኝ አንቺ አስካለ ወይ ትልኮ ያሞኩልኝ ነው አንድ አፍታ ጎርሰት ይባል ወይ እኔ ጾመኛ ነኝ ቲቪ አለ በበርበሬ ማርገበታለሁ ወይ ታፍታል እንክ ተፍልኝ ፈለጉኝ አሁን ቤቱን ካርታውን ፈርምና ውሰድ ምንም ነው ፈርም እዚ በእኔም ጡት ጃም የካንቹዝ ባንድ ጡጦ ጡጦ የዚህን ያህል ባንድ ጡጦ ቤትን ያህል ነገር መስጠት እስቲ ተመችቶኛል። ቀዱ ብቻ ግን እና ወደ ቀጣይ ቪዲዮ ወደ ምርጥ ወደ ሆነው ቪዲዮ ደግሞ ልሰራችሁ እስቲ ዳጀሬ እሺ የታለ ቡክ እንዲ እሺ 6 ሚሊዮን በል 6 ሚሊዮን እሺ አሁን ወደዛ ይለው አሜን ስንት ብር አለው አሁን ያለው ትላንት 1000 ብር አወጣው እሺ ካወጣው በኋላ 300 ብር የሆነ እዛ ላይ ያለው ነው ያልኩህ ብሩን እሺ 2390 ነው ያለው ብሩን እንዲያርገው ስንት ብር አለው 2090 2090 ብሩን ያው እንጂ አሁን እዚህ ጋር አልጻፍም በያ ወረቀት ነው እሱ ላይ ስንት ይላል እሺ አሁን 6000 6 ሚሊዮን 700 20 ነጥብ 65 አሜን ደረሰኝ ከሌለው አባት ይወርሳል የማይመስል ነገር እኮ ነው በእናታቸው እስቲ ኧረ በእናታቸው አሰክሱ እንደዛ ከሆነማ እስቲ እኔ የሆነች ነገር ይዣለሁ እዚች ላይ ያው አሁን እዚህ ፓስፖርት ላይ ቪዛ እስቲ ምን ይታያል? ምንም አይታየም። አዎ ቪዛ አዎ ቪዛ ይታየኛል። የምን? የካናዳ። እረተው አሰክሱን እረተው። የማይመስል ነገር እኮ እንደዚህ ለሚያፈዝብን እኛም እንቀልድበት አይደል? በርግጥ እኔ ሃይማኖትን እየነኩ አይደል? የማይመስል ገንዘብና ሃይማኖት ምን አገናኝ? ቡኪዙ የማይመስል 6 ሚሊዮን 10 ሚሊዮን ለብቻ የምለው ነገር የለኝም። ሐሳብና አስተያየታችሁ ኮሜንት ላይ ደቀደቅ ያደርጋችሁ። ወደ ቀጣይ ቪዲዮ ትራችሁ እንደም ሆሎ አርግኝ ወይስ ላይክ ላርግኝ ነው ወይስ ምንድነው ሐሳባችሁ እቅዳችሁ ምንድነው? እቅድ ያለው ሰው ኮሜንት ላይ እስቲ እቅዱ ይናገር። እስቲ እቅዳችሁን ተናገሩ ኮሜንት ላይ አስቀምጡ ብሏል። ታዲያ እቅዳችንን ኮሜንት ላይ ካስቀመጠም ምን እንደሚደረግልን እስቲ ቪዲዮን እንቀጥለው። ወደ ቪዲዮ ዱ የነገረውን ሰው ሁላችሁ ፎሎ አርጉ። እኔ ሰብስክራይብ ግን መጀመሪያ እኛ ፎሎ አርጉ። ምንድን ነው አላማችሁ? አረ እንጃ ማረራው አንተ የምትሰልፈው አንተ እንትሩ እንደታረገ ሸወድኳቸው ሁላችሁ ይመለከታል። ላይክ አርጉ፣ ፎሎ አርጉ፣ ሼር አርጉ፣ ኮፕሊንግ 6 ጊዜ ኮፕሊንግ አርጉ። አማራጭ እቅዳችሁን እንግዲህ ተናገሩ ብሏል። እቅዳችሁን ይኸው ያሰበውን ይኸው ተናግሯል የእሱን እቅድ። እኛም ደግሞ የእቅዳችን ይኸው ይህንን ቪዲዮ ላይክ ሼር በመጨረሻም ዳውንሎድ እያደረጋችሁ ተሽቅር ይሄ ነው። ወደ ቀጣይ ቪዲዮ ሮሚ የምር ነው። በጣም የሚገርም እኮ ነው። ቲክቶክ ላይ ገና ብዙ ጉድ ይዞ ይመጣል። እስቲ ቀጥይ ሮሚ። ምናግቼ ቤት ልታጸዳ
አታክልትን ቆፈር ምን ልታረግ? ያ ሁለት አመት ልጅ አሉ። ልጅ እኮ 21 አመት ሆኗል። ሆድለት ምን ልታረግልኝ? 22 አመት ሆነ። የ50 አመት ሴት ነው አግቢኝ። አፈርዷ ፈር ያስገባ ሮሚ የሀምስተር ኒው ካርድ ተቀበለሻል እንዴ? እንደ አልፋት ታብታብ እያደረገች ነው ምሬቷ የምትናገር። ታብታብ ይህ ተመልከቱ፣ ሀምስተር ነው። እሺ ወደ ቀጣዩ ቪዲዮ እንቀጥለ። ሹገር ማሚ ብለ ልትል ሹገር ማሚ አለኝ እንዲ ልዛገር ብለ አፈር ብላ። ለማንኛውም ሮሚ አይዞሽ። ከሚገርምሽ የ50 አመት እድሜ አመሲ ግን ይሄ ቲክቶክ ብዙ ነገር እያመጣ ነው። ለማንኛውም ወደ ቀጣይ ቪዲዮ የዘንድሮ እንጀራ ሰው አያጠን መቃሚያ ነው እንዳጎል መሆን አለብ ስለምቀመብ እንዳጎል እንቺ ለመቃም ትቀመደ ቤተቤተቤ ሰደቃ ነው እንዴ? ሳብ አይቀበሉም እንዴ? ቆይ ስላም በቃ ይሻሽበት ከረተው 50 ብር ይናሪ ላይ 50 ብር ሽሮ ምን አባረጌ ነው? ካንቱን የሰራውን ለመች ነው? ማንም ምንም አያመጣም ነው ይሮጣል እንዴ? እንደውም አልከፍልም። አዑዙ ቢላሂ ሚነሽ ሸይጣን። አንድ ሀገር ነው እንዴ ጠርተህ የመጣሁ አንተ? እኔ አንድ ሰው እኮ ነው ያልኩህ። እኔ ማከፍሎ ለምንድን ነው ሂሳብ ስንት ብሎኝ ነው እሱ? 50 ብር ነው ትከፍላለህ። ምን ማለት ነው 50 ብር ትከፍላለህ? 50 ብር ከሆነ አዎ፣ ትንሽ ልክበት። እሺ ላይ ነው ያለው ረ ላይ ነው ያለው ታውላላ መቃሚ አካልኝ። እሺ አዑዙ ቢላሂ የጉልበት ሰፈን የመጣ ነው። ኢና ሊላሂ ደግሞ ስንት ሰው አንተ ስንት ሰው የጠራህብኝ? አንድ ሰው አይበቃም? ለእኔ አንድ ሰው አይበቃም ወይ? አባቴ በሰላም ተፋተዋል። አንዳንዴ በልተን ሂሳብ ከኪሳችን ሳይኖር ሲቀር ብዙ ጊዜ ሀፕንም የሚሆነው እቃ ማጠብ። ስለዚህ ብራዘር አንተ እቃ ከማጠብ ያው ተርፈሃል። በጉልበትም ቢሆን ሂሳቡን አወራርዷል ባለቤት። ለማንኛው የሌለ ተመችቶኛል። ይመቻባል። ወደ ቀጣይ ቪዲዮ ከሚገርማችሁ በዚህ ቪዲዮ ላይ በጣም የሚገርም ቪዲዮ ነው። ከእንደዚህ አይነት ውርደት በጣም ከባድ ነው። ነገር ግን ለማንሳትም ከበዳቸው። እሷም ግን አስመስለ በዛው ቀጠለች። ለማንኛውም መልእክቱን እንየው እስቲ ወደ ቪዲዮ። ምንም ደግ ቢኮን ይረሳል ውለታ፣ መመለሻም የለው ቂጥ ዘንበል ያለ ለታ አሉ እትዬ ጉርጠሉሽ የራሳቸው። እውነታቸውን ነው እትዬ ጉርጠሉሽ ያሉት አባባል። ነፍስ አይማርም አባት ይቀጥልሽ። ጉዳይ አንዳንድ ጊዜ እንደ እድሜ መሆን መልካምና የተባረከ ነገር ነው። ለማንኛውም መከበር በከንፈር ብቻ አይደለም በመቀመጫ ጭምር ተብሰብ አድርጉ። በፊዚክስ ሎ ኦፍ ግራቪቲ ይባላል። የሰውነት ስንተኛ ክፍል ነበረ? ሎ ኦፍ ግራቪቲ አሁንም አለ መሰለኝ። ስለዚህ ሎ ኦፍ ግራቪቲ ያልገባችሁ ተማሪዎች ምናልባት ይህን ቪዲዮ ካያችሁ ከዚህ ቪዲዮ ሎ ኦፍ ግራቪቲ የሚገባችሁ ይመስለኛል። እሺ ቀጥል አባት። ውደትና የመሬት ስበት ካልተበጣጠነ እንደዚህ አይነት እኩይ ተግባራት ሊፈጠሩ ይችላሉ። ሞንጨ እንዴት ነው አመዝኑ ዋት አመዝኑ ቢወደቁ
አንዳንድ ከበድ ያሉና እንዲ አኮኳቢ ቅሌቶችን እንደው ባይወጡ ባዮች ነኝ። እኔ በጣም ነው የምወደው፣ አከብሮታለሁ። ስራዎቹት በጣም ነው የሚመቹኝ። ነገር ግን እንደዚህ አይነት ፈርቀደዳ ወዳደቅ ለጣላቴ ማልመኘው። አንዳንድ ጊዜ ካሜራ እይታ ውስጥ መግባት የቅሌት የመጀመሪያው ምክንያት ነው። ከተቻላችሁ እንደዚህ አይነት ነገሮችን እዛው ተዳፍኖ እንዲቀር በካሜራ ባትቀርጹት፣ ህብረተሰቡን ባያሳስቅ፣ አሳስቶን ባያስቅ መልካም ነው ላለሁ። አሁን ስቄ እርግማን ነው ለኔ የሚተርፈው። ለማንኛውም እንወድሻለን፣ እናከብርሻለን። ከዚህ በኋላስ እንደዚህ አይነት መሰል ስህተት ትሰሪያለሽ ብዬ አላስብም። እወድወታለሁ። ቴንኪ መልእክቱ መቼም እንደሚደርስሽ ተስፋ አደርጋለሁ። ለካስ እንደዛ አይደለም እንደሚደርሱ ያለው ለካስ። እና በጣም ከእንደዚህ አይነት ውርደት ይጠብቃል። በጣም ከባድ ነገር ነው። ከሚገርማቸው አወዳደቋ ብቻ ሳይሆን ማን ያንሳት እስኪ ለነገሩ። እሷም እዛው ለማስመሰል ሞክራለች። በጣም ከባድ ነው። በአሁኑ ጊዜ ቴክኖሎጂ በጣም ተራቋል። ብቻ መጠንቀቅ ነው ያለብን። አሁን ጊዜው የከፋ ነው። ቲክቶክ እያንዳንዳችንን የአከናወነውን ስህተት ይዞ ብቅ እያለ ይገኛል። እና በቻልን አቅም መጠንቀቅ መቻል አለብን እያልኩኝ መልእክቴን አስተላልፋለሁ። ወደ ቀጣይ ቪዲዮ ውሰዳችሁ። አምንሃለው አምንሃለው ለኔ ያለ ፍቅር አምንሃለው አምንሃለው ሙቀቱ ሳይሰክን አምንሃለው አምንሃለው እንዴት ባለ ወሬ አምንሃለው አምንሃለው ባንተ ላይ ልጨክን አምንሃለው አምንሃለው የትም ማድረግ ብትል አምንሃለው አምንሃለው እኔን እዚህ ትተህ አምንሃለው አምንሃለው ሁሌም አምንሃለው አምናለው አምንሃለው ብትመጣ ሰንብተህ የኒያመለ መልካም ባንተ ሌላ አልተካም የኒያመለ መልካም ባንተ ሌላ አልተካም እውነቴ ነው ከልብ ያምንሃለው አሳምሬን ጠንቅቄ አውቅሃለው እውነቴ ነው ከልብ ያምንሃለው አሳምሬን ጠንቅቄ አውቅሃለው ብቻ ትርሳኝ እንጂ ጠልታኛለች ብለህ ያሰብከው ሲሳካ ና ታገኘኛለህ በቃል ኪዳን ጠብቅሃለሁ ለዘላለም ሳምንህ እኖራለሁ በቃል ኪዳን ጠብቅሃለሁ ለዘላለም ሳምንህ እኖራለሁ የቬሮኒካ ድምፅ ታዲያ ይሄንን ይመስላል። ሀሳብ አስተያየት ታዲያ ኮመንት ላይ እያስቀመጣችሁ። ከሚገርማችሁ ከዚህ ቪዲዮ ቀጥሎ በጣም ያሳዝነኝን ቪዲዮ እምጋብዛችሁ ይሆናል። ወደ ቪዲዮ። እግዚአብሔር ያሰበልንና እናንተ ያሰባችሁት ከተለያየ አደራችሁን ሳታገኙ ትሄዳላችሁ። ምን ማለት መሰላችሁ? ፈቃድህ ፈቃድህ ይሁን፣ ፈቃድህ ደግሞ ፈቃድህ ይሁን፣ ሐሳብህ ሐሳቤ ይሁን፣ መንገድህ መንገዴ ይሁን፣ ምርጫዬ ምርጫ ይሁን፣ በቃ አንተ የፈቀድከው በሕይወቴ ይሁን። የግድ አልልህም፣ እጅህን አልጠመዝዝህም። የእኔ ይሁን አልልህም፣ አንተ በፈቀድከው መንገድ እንድትመራኝ እንጂ እኔ እጆችህን ይዤ እንድመራ አታድርገኝ እባክህ። ሐሳብህ በእኔ ላይ ይደረግ። የዛሬ ቪዲዮአችን ይሄንን ይመስላል። ታዲያ በዋናነት ሰብስክራይብ ቻናላችንን እያደረጋችሁ እንዲሁም ደግሞ ቪዲዮን አይታችሁ ከተመቻችሁ በዋናነት ላይክ እንዲሁም ደግሞ ሼራችሁ አይለየን። ሀሳብ አስተያየት፣ የምጨምረው የምቀነሰው ነገር ካለ የኮመንት ሴክሽኑ ላይ ሀሳባችሁን እየገለጻችሁ እንዲሁም ደግሞ ሪያክሽን የምሰራበት ቪዲዮ ካላችሁ ሜንሽን ማድረግ ትችላላችሁ። በሌላ ቪዲዮ በአሪፍ ቪዲዮ እስክንገናኝ ድረስ መልካም ጊዜ።